ደሞ ያመያምንበት ፍለፊት ነው የሚያረጋው። ይሄ ተደብቆ የተቀረጸ ማንነት አይደለም። ኮምብሎት የተለቀቀ ቪዲዮ እንጂ እናንተ ሰላስ ገብታችሁ የመረጃ መረብ አስገብታችሁ አውጣችሁ ታዳ አማራ ክልል ሰነድ አዘጋጅቶ ብልጽግናን እንዴት እንዳቋቋሙ ለአማራ እንደሚሆን ተብሎ ተጽፎ ለኦሮሞ ካምብ ደረሰን ብሎ ኦሮሞ ካምብ ሲያለቅሱበት የነበረው እንዳንተ ምን ነው ዝም አላችሁ? ያ እናንተ ስለሚጠቅም የፕሌ ጌም ካላወቃችሁ ከፖለቲካ ውጡ። እኛ እጅን ሽፍት አድገንበት ስለሆነ መርዛን እናቃታለን። እባብን የሚያቀው እባብን በደንብ ተጠግተው የሚያቅ መርዛን እንዴት አንገቷን ይዞ እንደሚያስጠፋ ስለሚያቅ የፖለቲካውን ጨዋታ እኛ ያደግንበት ነው። ስንጫወትም ስናጫወትም ስለቆየን ኢትዮጵያን የሚጎዳ ነገር ግን ከሆነ ዘመድኩን በቀለ ሳይተነፍስ እኔ ቀድሜ ጨዋለሁ። ከኔ በላይ ዘመድኩን በቀለ ኦርቶዶክስም ኢትዮጵያዊም ሊሆን ስለሚያችል ሌባ አጭበርባሪ ውሸታም ባብልስ ፕሮፖጋንዳ ኦሮሚያ ክልል ያለው ወጣት ከስሩ ለማሰለፍ ያደረገው ፕሮፖጋንዳ ነው። ልክ የአማራ ክልል ብልጽግና ፓርቲ የአማራን ወጣት ለመያዝ እኛ ብልጽግናን በራሳችን እንዴት አርገን እንደቀረጽን ብሎ ሰነድ አውጥቶ ለቀው ነበር። ያኔ ኦሮሞ ካምብ ያለፈው ሳምንት አልቀሶበታል። ቁጭ ብሎ ሙሾ ተቀምጦ ይው ሸጦን አብይ ሸጠን ይው ኦፒዲዮ ላይ ያጩ ይው ለአማራ ይው ዳንኤል ክብረት እንደሚበራ ይው ያያቹ አለ ብልጽግና አማራ ክልል ያወጣው ብሎ ደረት አስመጥቶበታል አስለጥሷል። ያኔ ይሄኛው ካምብ አልሰማንም አላየንም ነበር ያሉት። ዛሬ ደግሞ ለነዚህ ተለቀቀላቸው። ይሄኛው ካምብ ደግሞ ወየ ያቺ ሲያትል ላይ አስለቀሰቻው አስለቃሽ ይሄን ጊዜ ነበር መምጣት ያለባት። አሁን ለታሰልፍ ላይ ድምጿ ደስ ይላል። እንደዚህ አነ ታስለቃሽ ዱሮ እኛ ትልቅ ሰው ሲሞት በብር ገዝተን ነበር ሻው ውስጥ ለክሶ አረ አብሲ ስከድን አብስል ስከድን አብስል ሆነ የኢትዮጵያ ፖለቲካ በዚህ ስንከድን በዚህ ሲያፈስ በዚህ ስንከድን በዚህ ሲያፈስ ሆነብንና ግራ ገብቶናል። እስኪ ለማንኛውም እውነት ታሸንፋለች። ውሸታም ሰው አጭበርባሪ ሰው ለእለታዊ ለጊዜው ቱፎዞ ሞራል ጭብጨባ ደስታ እልልታ ቀረርቶ ያጅቦ ይሆናል እንጂ እውነትን ማሸነፍ አይቻልም አይቻልም። ግብዳ መስቀል አንገት ላይ አድርጎ ነጠላ አድርጎ ቤተክርስቲያን መሄድ ክርስቲያን አረግም። መሬት ላይ ግንባሩን እያሸረ ግንባሩን ስላጠቆረ ሰጋይ ሙስሊም ቢመስል ሙስሊም አረግም። ከእውነት ጋር መታገል ከቻለ ብቻ ነው ክርስቲያንም ሙስሊምም ሃይማኖት የሚኖር። አስመሳይ ፖለቲከኛና አስመሳይ ሃይማኖተኛ የኢትዮጵያ ሀገራችን ፈተና ነው። ይህን ፈተና እንወጣዋለን እናልፈዋለን። ሊበራስል ይጨልማል ሀቅ ሊወጣችል ውሸታሞች ይጮሃሉ ይበዛሉ። ሀቅ ግን ታሸንፋለች። በዚህ ነው ማምነው። ምክንያቱም እኔ ንዛዜ ጊዜ ውስጥ ነው ያለሁት። እግዚአብሔር ትርፍ ጊዜ የሰጠኝ ትሞታለህ አንተ ኤርሳን ስትሉኝ እኔ የዛሬ 25 ዓመት በፊት 5 ዓመት ትኖራለህ ሲባል ለእግዚአብሔር ቃል የገባሁት ቀሪ ዘመኔን የነሳሃ ጊዜ ሰጠኝ እግዚአብሔር ሆይ ብዬ ነው ለእግዚአብሔር ቃል የገባሁት። ይሄናል እድሜ ልኖር አሜሪካ ገብቼ ስለ ፖለቲካ ለታገል ሳይሆን ኤችአይቪ ህመምተኞችን እስከመሞት ድረስ የነሱን ተቅማጥ ያጠብኩ እነሱን ያስተማምኩ እኔም የተጠራው ቀን ወደ እግዚአብሔር ለመሄድ ቃል ኪዳን የገባሁት የዛሬ 5 ዓመት በፊት ነው። አሁን ግን ያለው ሞቴን ቢመኙ አልሞት አልኩኝ አልሞትም። መከናቱም እግዚአብሔር የሰጠኝ መልእክት አለ ብዬ ነው ማስበው። የዛሬ ርዕሴ አሁን ወደ ጻፍኩት ርዕስ ልሂድ። አቦ ሽመልስ የኦሮሚያ ክልል ባለስልጣን የአማራው ኦርቶዶክስ ጆዋር መሐመድ ዘመድኩን በቀለ እንደዛ ባዋዛና ፌስቡክን ባቃጠለ መልኩ ነው የሽመልስ አብዲሳ
ንግግር እሱ በተረጎመና ባማማቀው ነው ንግግር እንውሰደው 360ዎች ባቀረቡት ልክ ምስጥሩ ሆኖ መረጃው ተሰርቆ ሌላ ሰው ቀርቶ ጃቸው ላይ ገባ ነው መቼ ነው ሲተደረገው ስብሰባውስ ለማን ነው ሲያለው እና አለ ከመጀመሪያ ሰዓቶች ያነሱትን ኦሮምኛ ፕሮግራሙን እናንሳ እናውራበት እስኪ መቼም ዋሽቶ ማስታረቅ የጠፋ ዘመን ዋሽቶ ማናደድ ማቃጠል እሳት ማያዝ እንደ ጀግንነት የተቆጠረበት ዘመን ስለሆነ እስኪ እሳቶች ይሄንን መረጃ ዱሮ ቆይቷል እጃቸው ከገባ ዘመድኩን በቀለ ነው መረጃውን ያገኘው እሳቶች ናቸውና ኤርሚያስ ለገሰ እጃቸው አቆይቶ ዛሬ ቶፕ ጊዜ ወቅቱ ስለደረሰ ኦርቶዶክስ ስለታረደ ያስፈልጋል በዚህ ወቅት ብሎ የለቀቅንበት ምክንያት ያሉትን ለምን ብለን እንጠይቅስኪ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከኢትዮጵያና ከኢትዮጵያነት በስተጀርባ ያደረጉ ያሉትን ፖለቲካዊ ሸፍጥ በተመለከተ እጅግ አስነዋሪ ቃላቶች ምንድነው ከኢትዮጵያነትና ከኢትዮጵያኖች በስተጀርባ ከሽመልስ በላይ ማን ነው ኢትዮጵያዊ ሊሆን የሚችለው አንዱ ቃሉ ይሄ ነው ከኢትዮጵያነትና ኢትዮጵያዊ በስተጀርባ ከሽመልስ በላይ ብሩኪ ባስ ወይም 360 ከኢትዮጵያነትና ኢትዮጵያ ጀርባ ሽመልስ አብዲሳ ግብጻዊ ነው ሱዳናዊ ነው ሶማላዊ ነው ኬንያዊ ነው ምንድነው ከኢትዮጵያነትና ኢትዮጵያነት በስተጀርባ አማራ መሆን ኦርቶዶክስ ተብሎ እንደሚጠራው ጣላቶች የሚሰጡት ስም ነው ኢትዮጵያዊ የሚያስብለው ኢትዮጵያነት ከሽመልስ በስተጀርባ ከኢትዮጵያኖች በስተጀርባ ሽመልስ የሚሰራው ሸፍጥ ሽመልስ ኢትዮጵያዊ አይደለም ኢጅፕት ነው ሱዳናዊ ነው ኤርትራዊ ነው ማን ነውና ነው ማን ከማን ጀርባ ይሰራል አሁን በዚህ ዘና በዚያ አነጋገር ሽመልስ ኢትዮጵያዊ አይደለም ኢትዮጵያኖች የሚባሉ ቡድኖች አሉ ሽመልስ ከነሱ ጀርባ ኢትዮጵያን ለማጥፋት ኢትዮጵያን ለማለት ደምሰስ እየሰራ ያለ ሸፍጥ ነው የሚለው ብሩክ ባስ ብሩክ እሱ ኢትዮጵያዊ ነው ሽመልስ አብዲሳ ኢትዮጵያዊ አይደለም ከሱ ጀርባ የሚሰራው ሸፍጥ ብሎ ነው ያቀረበው ጭምር በመጠቀም ለተመረጡ የኦሮሞ ሊቃን በዝግ ስብሰባ ያካፈሉት ምስጢራዊ መረጃ በዝግ ስብሰባ አይደለም ስብሰባውን ይሄን ንግግር ከሰማው ቆይቻለሁ ካዳመጥኩም ቆይቻለሁ ኦሮምኛ ስለማሰሙ እናንተ የምታወሩት ካምፕ ሌላ ካምፕ ስለሆነ ለእናንተ ለማራገቢያ የአማራ ዘረኝነትን ለማቀጣጠል የምትጠቀሙበትን ቀን ጠበቃችሁ እንጂ ሽመልስ ይሄንን ያወራበትን ቀን ከሰማው ቆየው ለኔ ደግሞ ትክክለኛ ነው የሽመልስ ንግግር ሽመልስ በተቀመጠበት ወንበር ላይ ሆኜ ስመለከት ምንም ምስጥራዊም አይደለም ጉርጋር ቆፍራቹ አይደለም ምስጥር ከሆነ በምስጥር ዝግ ከሆነ ማንንም የቀረጻ መሳራ ይዞ አይገባም አንተ በሳተላይት አልቀረስከው አንተ በሆነ መሰላል አስገባው ዝግ ስብሰባ እንዳይቀረጽ እንዳይሰማ ከተፈለገ ሚዲያ አይገባም እያንዳንዱ ኤሌክትሮኒክስ የሆነ ሰዓትን ፍታ ተብሎ ነው ስብሰባ የሚደረገው ሰዓትን ፍታ ተብሎ እጅ ግን እነ ሽመልስ ራሳቸው ለፕሮፓጋንዳ የለቀቋት ናት እኔ ስናግራችሁ ማለት ነው ምክንያቱም ከተቀጣጠለው እሳት አኳያ ስንፈታው ሆን ብላ የተለቀቀች ፕሮፓጋንዳ ናት ከገባ ረዘም ያሉ ጊዜያት የተቆጠሩ ቢሆንም ተገቢ ነው ረዘም ያሉ ጊዜያት አመታት ነው ወራት ነው ሳምንታት ነው ቀኑ መቼ ነው ታዲያ ለምንድን ነው ዛሬ መልቀቅ የተፈለገው ለአማራ ዘረኞች ማቀጣጣያ ቤንዚን በዚህ ወቅት ተጠቅመናል ብላችሁ ነው ያፈሰሳችሁ ያላችሁት ከሰማችሁ በወቅቱ ከሰማችሁ
ነገር ሳይበላሽ ነገር ሳይደፈርስ በወቅቱ ማስቆም የሚችል ነገር ከሆነ ለምን በወቅቱ አለቀቃችሁ? አሁን በዚህ ወቅት ለምን አንቆረቆራችሁት? ቤንዚሉን ስለሚጠቅማችሁ ለፕሮፓጋንዳ ስለምትጠቀሙበት ኑዋ የጆዋር አማራ ዘረኞች ተሰም ጆዋር መሐመድ የአማራ ቤተክርስቲያን ውስጥ ኦርቶዶክስ የተቀበራችሁ ውስጥ የተከተታችሁ ዘረኞች እንነጋገር ነው በዚህ ወቅት ይፋ እንዲሆን አድርገናል የኦሮሚያ ነው በዚህ ወቅት ይፋ እንዲሆን ያደረጋችሁበት ወቅቱ ለምን መረጣችሁ የመህርመስ የዝናብ ወቅት የጣማ ወቅት ወይስ ምን ወቅት ነበር ወቅቱ የተመረጠበት ኢምፖርታንት የሆነበት ምክንያት ምንድነው ኦርቶዶክስ ተቃጥሏል አማራ ተገልሏል ስለዚህ እነን ቪዲዮ ከለቀቅን አገር ማፍረስ እንችላለን ከኦሮሞ ዘረኛ ወደ አማራ ዘረኛ የምናሸጋግርበት እድል እናገኛለን ነው ወይስ በቃ ኢትዮጵያን የምናፈርስበት እድል አሁን ይኖረናል ነው ለምን ተመረጠ ክረምት ነው ፀሐማ ነው ብላግ ነው መህር የመረጣችሁበት ወቅት እኔ ከሰማው ጥቂት ቀናቶች ሆኖታል የቆየ ጉዳ አድርጋችሁ ልክ በዚህ ወቅት ማቅረብ ተፈልጓል ቶፕ ምክንያት የመረጣችሁበት ዝናማማ ነው ጭጋጋማ ነው የበረራ ሰዓት ነው ወይስ ምንድን ነው የመረጣችሁበት ምክንያት ቃሉን ተከትለን ቃል በቃል የአማርኛ ትርጉሙን የምና ቃሉን እኔ ተረጉምላችኋለሁ እኔ የተረጎምኩ ቃል በቃል እዳስሳችኋለሁ እናንተ ትርጉም አያስፈልግም እኔ የኦሮሞ ልጅ ያለው አንተ ቋንቋውን ማትችል በአስተርጓሚ የምታወራበት ምክንያት የለም እኔ ምርጥ አንተንም ያኛውንም የምወክለው መሐላ ያለው ሁለቱንም ቋንቋ እኩል ማወራው ምርጥ ኩሩ ኢትዮጵያዊ ኦሮሞ ያለው አንተ ለምን ትተረጉማለህ እኔ እየተረጎምኩ እተነተነዋለሁ እበትነዋለሁ ለኢትዮጵያውያን በሚገባው ሁኔታ አንተ ለምን ትተረጉማለህ ለምን ትቸገራለህ ሙሉም ኮዱ እናሳውቃለን አሳውቃችሁን እሺ እንገልጥ አዴምሳ ቱሬ ኦሮሞ ለሳከ ሳከገ ኦሮሞ የሄደት ጊዜው ከተነስቶ የደረሰ ይላል የደረሰ አባከ ለከሰንቲ ያሊ መርሳ ሄዱን አምቦደ ወአምልካ ያደረች በእኛ ድርጅት ውስጥ ከስንት ዙር በኋላ የተሳካ ነው ማለት ነው ይሄ ማለት ወያኔ ኦፒዲዮን ከመሰረተችበት ጊዜ ጀምሮ የኦሮሞ ልጆች በወያኔ እየተበሉ እንኳን ትላልቅ ባለስልጣኖች እኔ ሳልቀር ከአገር የተሰደድኩበት የወያኔ ማኒፌስቶ የኦሮሞን ህዝብ መግደያ መሳሪያ ሆና ኦፒዲዮ ኦነግን ጠላት ጫካ ኦፒዲዮን ተላላኪ ሁለቱን ያጋደሉ 27 ዓመት የኖሩበት ማኒፌስቶአቸውን ነው እያወራለሁ በጥቅሉ እኔ ቃል በቃል ሄድበታለሁ ሽመልስ የተናገረው አሁን ያለው ነባራዊ ሁኔታ ሳይሆን ወያኔን እንዴት ታግሎ እንዳሸነፉ ለኦሮሞ ጽንፈኞች ነው ፖለቲካ ፕሮፓጋንዳ ይሸጠው ለምንድን ነው ይሄንን ያወራው ምክንያቱም አሁን ያለው የብልጽግና ፓርቲ ምን ትግል ታግሎ ወያኔን እንዳሸነፈ በግልጽ ወጥቶ ለህዝብ ስላልገለጹ የነጆዋርና ሌሎች የውጪ የኦሮሞ ፖለቲከኞች ኦፒዲዮ ሆዳም ናት እኛንን ታግለን ኦፒዲዮንም ነፃ ያወጣ ነው እኛንን አደራ ስልጣን የሰጠናቸው እነሱንም ከእስር ቤት የፈታ ነው እኛንን ብለው ኦሮሞ ህዝብ ላይ ፕሮፓጋንዳ ስለሚሰሩ ለዛ የሚሆን የፕሮፓጋንዳ መልስ ነው አብዛኛው የተናገረው ንግግር እነ ዘመድኩን በቀለ በሚፈቱት ፍቺ ሳይሆን ወያኔን እንዴት ታግሎ እንዳሸነፉ ነው ያወራው ወያኔን እንዴት አርጎ እንዳሸነፉ ለለውጡ ኦፒዲዮ መሰረት እንደሰራች ውስጥ እንደሰራች የገለጸበት የፕሮፓጋንዳ ገበያ የሸጠበት ነው ምክንያቱም ብልጽግና ከተመሰረተ በኋላ እነ ጆዋርና የኦሮሞ ፖለቲከኞችና አክቲቪስቶች የሰሩት የውሸት ፕሮፓጋንዳ የነ አብይ ድጋፍ ከኦሮሞ ስለቀነሰ
ያንን ገበያ መልሶ ለመግዛት የተደረገ ፕሮፖጋንዳ ነው። እና ዘመድኩን በሚፈቱት አይደለም ሽመልስ የገለጸው። ሰናንድረ ከምልካው ደደብስ ከዚህ በፊት ሊሳካ ያልቻለበት ምክንያት ክሊሪና ሚበቁ ከነረጅራት ግልጽ መታወቅ ያለበት ሰው ማወቅ ያለበት ኦሪን ከቲፒኤልኤፍ የቲፒኤልኤፍ ከቲፒኤልኤፍ ይጫ ቲፒኤልኤፍ የቲፒኤልኤፍ ነው ቲፒኤልኤፍ ዳይ ከነያረ አንጎራታውራፍ ቲፒኤልኤፍ ኦፒዲዮን የሰራችሁ ስልጣን ላይ ለመቆየት ነው። ትክክል ነው። ፖለቲካ ጨዋታ ስለሆነ አንጎራቱሩ ነው ስልጣን ላይ ለመቆየት ነው። ኑይስ በዳይና ከነያረፍ አንጎራ ቦፊቢት እኛም በልጽግና ነው ቋቋም ነው ስልጣ ከስልጣን ላይ ለማውረድ አይደለም። ትክክል ነው። እኔም በልጽግና የተቋቋመው እና አብይ ስልጣን ላይ ለመቆየት እንጂ ከስልጣን ሊወርዱ አይደለም። ከስልጣን ላይ የሚቆዩት ምን አረጉ? ሁሉንም ኢትዮጵያዊ ያካተተ አመጽ የሌለበት ለኛ ስልጣን ላይ ለመቆየት የሚመች አንድ ድርጅት እንዴት እንፈለስፋለን ብለው ጠናስ ያጠኑ ወያኔ ያገለለቻቸውን እነ ሙስጠፌን የመሰሉ ጋምቤላን፣ ቤኒሻንጉልን፣ አፋርን አናሳ ብላ ዳርላ የጣለቻቸውን ወደኛ አምጥተን ረጅም ጊዜ ኢትዮጵያን የመግዛት እድል ይኖረናል ብለው ነው ብልጽግና ያቋቋሙት። ትክክል ነው። ብልጽግና እንግዲህ የተቋቋመው ኢትዮጵያ ውስጥ ያሉ በርበረሰቦች የአካተተ ድርጅት ነው። ወያኔ አራት ድርጅት መሰረተች። አማራን ባዴንን ኦፒዲዮን በፈረስነት ተጠቀመች። ሌላውን አናሳ ማህበረሰብ ብላ ለብቻ አስቀምጣ በሙግዝት ገዛች። ምን ለምንድን ነው ይሄንን ያረጋችሁ? ስልጣን ላይ ለመቆየት እሷ የሚጠቅማትን የፖለቲካ ፍልስፍና በዛ መልክ ውጤታማ ሆናለው ብላ ቀመር ቀምራ አገር ገዛችበት 27 አመት። ብልጽግናስ ከዛ ምንድነው የሚማረው? ምን سنናረግ ነው? እኛ ደሞ ወያኔ 27 አመት ኦፒዲዮን ተላላኪ ባዴንን ተላላኪ የደቡብ ብሔረሰቦችን ተላላኪ አርጋ ለራሷ የሚመቾች ሰዎች ስልጣን ሰጣ። ሌሎችን አናሳ ብሔረሰብ ብላ ዳርላ አስቀምጣ በዚህ መልክ ነው 27 አመት የገዛችሁ። እኛ ደሞ አሁን ኢትዮጵያ ህዝብ ጋር ተአማኝና አገር ለመምራት ምን አይነት አደረጃጀት ነው የሚያስፈልገን ብለው ሲያጤኑ ብልጽግና የሚባል ፖለቲካ ፓርቲ መመስረት አለብን። ወያኔ ያገለለቻቸውንም ክልሎች አመራር ውስጥ መክተት አለብን፣ ከነሱ ጋር አገር መምራት አለብን ብለው ብልጽግና ላቋቋሙ። ይሄን ሲያረጉ ከስልጣን ላይ ለመውረድ ሳይሆን ስልጣን ላይ ለመቆየት ነው። ሪያሊቲ ነው። በዳዲንሞ ጃለተንስ ጅብተንስ ካንኬ ኑቱ ጃረት በዳዲና በልጽግና አላችሁም አልጣላችሁም እኛንን ያቋቋም ነው ለማን ነው የሚለው? ምክንያቱም በልጽግና የአማራ ድርጅት ነው። እነ ግንቦት ሰባትና እነ ዳንኤል ክብረት ነው አገሪቷን የሚመሩትና አብይ ተላላኪ ናቸው ለሽመልስ ተላላኪ ናቸው ብሎ ለሚፈርጁት ለኦሮሞዝ ወደዳችሁም ጣላችሁም እኛንን ያቋቋም ነው አለ። የኦሮሚያ ክልል መሪ ነው። ይሄ ሰው የትግራይ ክልል አይደለም። ይሄ ሰው የደቡብ አይደለም። ይሄ ሰው የአማራ ክልል አይደለም። የኦሮሚያ ክልል ነው። ኦሮሚያ ውስጥ ደግሞ ሚሊየን ተቃውሞ ያለበት ክልል ነው። ይሄን ሳይል ታዳ እኛ ምን ፈልጋትን ኢትዮጵያ ከኦሮሞ ጽንፈኛ እንዴት እንዲያድን ፈልጋችሁ እስኪ ንገሩኝ። አይ ብልጽግናን ያቋቋመው ደመቀ መኮንን ነው እንድል ፈልጋችሁ? አይ ብልጽግናን ያቋቋመው ዳንኤል ክብረት ነው እንድል ፈልጋችሁ? አይ ብልጽግናን ያቋቋመው እኛ ተላላኪ ነበርን እንደ ኦፒዲዮ ህዋት ስር የገባ ነው እንደሚሉ የኦሮሞ ጽንፈኞች እንደሚሉ እንድል የተፈለገው? ምክንያቱም የኦሮሞ ጽንፈኞች እኮ ብልጽግና የነ
ግንቦት 7 እና የነ ዳንኤል ክብረት የአማራ ጽንፈኞች አዳዊ ፍራአት ያቋቋመው የፖለቲካ ፓርቲ ነው ብለው ታዋትና የኦሮሞ ጽንፈኞች እና አብይ ላይ ካምፔን ሲረጩ ሽመልስ ክልሉን ለማረጋጋትና የኦሮሞን ድጋፍ ለማግኘት ምን እንድል ነበር የፈለጋችሁት? የኔ ፖለቲከኞች፣ የኔ ኢትዮጵያ ወዳጆች፣ የኔ ኢትዮጵያ ባላደራዎች፣ ከናንተ ከኢትዮጵያኖች ጀርባ ሽመልስ የሚሰራው ሸጥ እናንተ ምርጥ ኢትዮጵያዊ ሽመልስ ጅቡታዊ ግብጻዊ ከናንተ ጀርባ ሸጥ የሚሰራው ንግግር አወጣችሁለት ማለት ነው። ኢትዮጵያን ብትወዱ ኖሮ ይሄ ንግግር የኦሮሞ ጽፈኛ ለማርጋት ነው ባናራግበው ይሻላል ትሉ ነበር። ኢትዮጵያን የምትወዱ ሰዎች ብትሆኑ እኔ ከሰማው ቆይቻለሁ። ግን ፖለቲካው ስለሚገባል ለምን እንደዚህ እንደምናገር በዛም በዚህ ያለውን ሚዛን ስለምመዝን በርታሽ መልስዬ ታንክ ዩ ነው ማለት። እናንተ ግን ኢትዮጵያን ስለምትጠሉ የወያኔን ፕሮፖጋንዳ ነው አማራው ከአብይ እንዲሻሽ ከዛ ከኦሮሞ ጽንፈኛና አማራ ጽንፈኛው ሲላይ ሁለቱ አብይ ላይ ሲዘምት ወይም ደግሞ ብልጽግና ፓርቲ ላይ ሲዘምት አገር ለማፍረስ ስለሚጠቅም ቶፕ ጊዜ ነው በጃችን ስለተቀመጠ ይሄንን ማያስቀመጣችሁት ለማረድ አዘጋጅታችሁ ነበር ማለት ነው። ፖለቲካው መቀየር ይችላል ነው ይሄንን ጉዳይ ይዛችሁ ያቆያችሁት ይሄ እርድስ ይፈጸም እየተዘጋጃችሁ ነበር ማለት ነው። ቶፕ ጊዜያችሁ ታይም ኦን ታይም ነው የፈለጋችሁበት ወቅት ኦሮሚያ ክልል ታረደውን ህዝብ አሳርዳችሁ ከዛ በኋላ እነብልጽግና ይሄንን ያስባሉ ብላችሁ ለመልቀቅ ሴራ ያሴራችሁበት የፖለቲካ ሸፍጥ እንደሆነ ሊገባኝ ይችላል። ጣርጥር የሚለው ዘፈን ስመርጥላችሁ ፕሮፖጋንዳችሁ ያንን ያመለክታል። ወደዛ ነው የሚያሳየው አቅጣጫው። ነገር ግን እኔ አንድ ኦሮሞ ልጅ የሽመልስ ቦታ ፕሬዝዳንት ብሆን የኦሮሚያ ክልልን ፖለቲካ ለማረጋጋት አሁን የተናገረው ንግግር ላይቭ ላይ ነበር መነቀቅ የነበረበት በመስጠር ሳይሆን በትክክለኛው ህዝብ እየሰማ ከኢትዮጵያኖች ጀርባ የሚደረግ ሽፍት ከአብይ በላይ ከታከለ በላይ ከሽመልስ በላይ ዘመድኩን በቀለና ማነው 360 እና ሀብታሙ አያሌ ኢትዮጵያ የሚሆኑበት ፎርሙላ ቀመር የለም የለም። የዘመድኩን ፕሮፖጋንዳ እኛ ኦርቶዶክስ የሸዋን ኦርቶዶክስ ጮኸን ኦርቶዶክስ በአንድነት እንድንቆም ጎሮራችን እንዲሰነጠቅ የገነባ ነውን የፖለቲካ ፕሮፖጋንዳ ዘመድኩን በቀለም እንድንያረገው ኦሮሞ ኦርቶዶክሶች ተመልከቱ እነዚህ እኮ የኦሮሞ ጽንፈኛን አብረው የአማራ ጽንፈኛን ስልጣን ላይ ለማውጣት ነው አይወዱንም ብለው በጋራ እንደ ኦርቶዶክስ ስንቆም የነበረውን ኦሮሞ ጽንፈኛን አብረን እኮ አማራ ጽንፈኛ እንዲያሸንፍ አይደለም እየጮሁን ያለ ነው ስለ ኦርቶዶክስ እንድል ነው የሚያረጋ ሪያሊቲው ከተወራ እውነት ከተነጋገርን የፖለቲካ ጌሙን መጫወት ለምንችለው ሰዎች እንድንጫወት ከተፈለገ ዘመድኩን ያረገው ጨዋታ ኦርቶዶክስን ሁለት ቦታ ገመሰ። ምን አርጎ? ሻ ኦሮሞ ኦርቶዶክስ ዘመድኩን በሚያረገው ፕሮፖጋንዳ ከጽንፈኛ ኦሮሞ ጋር እንዲሰለፍ ያረጋል። ምክንያቱም የኦሮሞ ጽንፈኛን አሸንፈ የአማራ ጽንፈኛን ቤተ መንግስት የማስገባት አይደለም እኛ ለኦርቶዶክስነታችን የምንጮው። ኦርቶዶክስ ስንባል አንድ ሰው ነን በአንድ ላይ የምንቆም የማንም ፖለቲካ ፓርቲ የማንም ብሔር የማንወግን በጋራ የምንቆም እንደ እምነት ብለን ነበር የጮው ነው። ዘመድኩን በቀለ ግን ምንድነው የሚያረጋው? ኦርቶዶክስ ቤተክርስቲያንን በአብ ወልድ መንፈስ ቅዱስ ይያለ የአማራ ጽንፈኛ ዘረኛ የኦሮሞ ጽንፈኛ ዘረኛን እንዲያሸንፍ ነው ኦርቶዶክስን የተጠቀመባት። እኛ ለዛ ደግሞ አጃቢ አይደለንም ጎራን ለያለን። ምክንያቱም የኛ ጩኸት የኦሮሞን ጽንፈኛ በአማራ ጽንፈኛ የአማራን ጽንፈኛ በኦሮሞ ጽንፈኛ ወይ በትግሬ ጽንፈኛ ለመተካት አይደለም ኦርቶዶክስን መታደግ ነው የኛ ዓላማ። የኛ ሴራ የኛ ጩኸት የኛ ዑታ
ኦርቶዶክስ እንደ ኦርቶዶክስ ሳንላይ አብረን እንዳን ነው እንጂ የአማራ ጽንፈኛ ኦርቶዶክስን ተጠቅሞ የኦሮሞ ሙስሊም ጽንፈኛን እንዲያሸንፍ አይደለም የምንጮው። የዘመድኩን ሴራ ያን ነበር የሚያመለክተው። እንቀጥል ከሽመልስ ጋር። ሽመልስ ያወራቸው 99% ወያኔን እንዴት እንዳሸነፉ ወያኔን አላሸነፍንም እነጆዋር እኛንን ያሸነፍነው ብሎ ኦሮሞን ለሚያታልሉ ወጣቶች ነው ሰብስቦ ይሄን ንግግር ያደረገው። እሰየው ሽመልስ ትክክል ነው ለኔ። ከኢትዮጵያ ጀርባ ያደረገው ሸፍጥ የለም ኢትዮጵያን ለመክታደግ ያደረገው ፕሮፖጋንዳ እንጂ። እንደ ፖለቲካ የኑ ወጥቼ ማውራት አልነበረብኝም ለፖለቲከኛ ሰው ለሚገባ ሰው። ነገር ግን እነዚህ መርኩንና 360ዎች ያንን ድራማ ሽመልስ ያወራውን ወደ ራሳቸው ጽንፈኛን ለመ ያማራ ጽንፈኛን ለመገንባት የኢትዮጵያን በጋራና ድን የሚለውን ቡድን ሸርሽሮ ሁሉም በጓሬው እንዲገባ ፖለቲካውን ስለተጠቀሙበት ሪያሊቲው የሽመልስ ሪያሊቲ ለምን እንደተናገረ መግለጽ ላለብኝ ነው። እኔ ከሰማው ቪዲዮ ዛሬ አይደለም በድብቅም የተሰራ ቪዲዮ አይደለም። ይሄንን ያደረገው ለኦሮሞ ቄሮ ወጣቶች ለሚሉ ቡድኖች ትግሉን ብልጽግና ፓርቲ የኦፒዲዮ አባላቶች ወያኔን እንዴት አድርጎ እንዳሸነፉ ነው የነገሩት። ምክንያቱም ወያኔን ያሸነፍን ብለው የሚፎክሩት ኦሮሚያ ክልል ውስጥ ብዙ ስለሆኑ ባለቤቶቹ ሁሉም የድርሻውን እየተሻማ ስለሆነ ሽመልስም የድርሻውን ነው ለወጣቶቹ እየተናገረ ያለው። አከኑፍተውት ከኛ እንደሚሆን ትክክል ነው ለወያኔ እንዲሆን ሳይሆን ለኦሮሞ ትግል ለወጣቱ ለሞተው እንዲሆን ትክክል ነው እያለ ያለው የወያኔን እንዴት እንዳሸነፉ ነው የተናገረው። ከዛ በኋላ ደግሞ እንዴት አርጎ ለኦሮሞም ለሌላም ኢትዮጵያዊ እንዴት እንደሚሆን አርጎ እንዴት እንደገነቡ ነው ያው ከናፍ አደዋይ ቲፒኤልኤፍ ኢጃሬ አደዋይ ቲፒኤልኤፍ ማስብቶ ሂት ሞቀል እስ ዘግቼ ጉባኔ አለ ጉባኔ ጣብስል ስደፍን ጣብስል ሲደፍን አለ ሰውዬ እስኪ እግዚአብሔር አለ አውፊተውት ለኛ ትቶልቼት ካሉም ጋፈ ጀልቀበው ማሙጅራ ጀልቀበው ቀብሰ መጀመራ ከተመሰረተ ጊዜ ጀምሮ ኦሮሞ ኦፒዲዮ እንደሰን ቀብሳሪው ገሩም ደንደን ያው ኦፒዲዮ ከተመሰረተችበት ቀን ጀምሮ ህዋት ውስጥ ትግል ሲያረጉ ነበር ግን አልተሳካላቸው። ዋን ቀምኔፍ ምን ዋን ቀምኔፍ እንደንዴ ጉልበት ስላልነበራቸው አልተሳካላቸውም አልቻሉ። ያልቀባ ወቱን እንደሲምሮ ያያልቀባረት ካሰኒ ወጀመራ የመጀመራው ጉባኤ ኦፒዲዮን ከመመስረታቸው በፊት ሐሳብ አንስቶ ነበር። ማቼ ከህዋት ውስጥ ወጣው ኦፒዲዮን ለመመስረት ሲጀምሩ እንዴት እንደሚሄዱበት ሐሳብ አንስቶ ነበር። ስላ ዶክተር ቢቅላ ካይሰነው ያ ዶክተር ቢቅላ ያነሳውን በሙሉ ይሄ የሚያወራው ኦፒዲዮ በህዋት መስራታ ከህዋቱ ከመሰረተችበት ጊዜ ጀምሮ የመጣበትን የትግል ፕሮሰስ ነው እየዘረዘረ ያለው። ኢብራሂም መልካ ፈቁረ ተመኒ ከናሪ አማን ካናል እና ኢብራሂም መልካ ተገምግሞ የተባረሩት ለዚህ ነው። መቼ ቆይቷን ኢብራሂም መልካ ከተባረረ ኦፒዲዮን ከመሰረቱ አንዱ ሰዎች ዋቴ በሰረተችው ለምን እሷ በመሰረተችው መልክ መጓዝ ያቃተውን ማአት አያሌ ኦሮሞ ፖለቲከኞች ከኦፒዲዮ ታስሯል ከአገር ተባረዋል ተገለዋል። ዋይ በከቡ ይሰድ ዋይ አጣቀቡ አጣቀበይ ሰዎችት ገሩ ኢንስትሩመንት ቲም ማጆሪቲ ማይኖሪቲ ቲንጎዳ ዋንት ኤፍ ሲስተሙ
ማጆሪቲው ማኖሪቲ የሚያደርጉበት ሲስተም ስለነበረ ይሄ መለስ ዜናዊ ያለ ነው። ማጆሪቲ ማበረሰብን ማኖሪቲ እኮ ማረግ ይቻላል ብሎ መለስ ዜና የተናገረው ነው የደገመውሽ መለስ። ሲስተሙ ያደረጁበት ሁኔታ ማጆሪቲው ቁጭ ብሎ ማኖሪቲ የሚፈርድበት ሲስተም ነበር የመለስ ዜናዊ ቀመር በአደንና ኦፒዲዮን በስሉስ ያደረጀው። ማይኖሪቲ ማጆሪቲ ቲንጎዳኒ ቢየከነረት ኢጃራኒ ሴንትራል ፓወር ታውሪ ቀበተኒ ቲንጅራጁ ማጆሪቲውን ማኖሪቲ አርጎ ሴንትራል ፓወሩን ተቆጣጥሮ ሊኖሩበት ስለነበረ ቶልቸኒ ኢጃራ አከደም ባርጎ ገነቡ ቶልፈሜ ኢጃራሚሰኒ አለት ደሜን ጉደንሞ ቲክሳባ ከዛ ካዘጋጁት ከገነቡት እጪ ሄዶ እንዳይሄድ ደሞ ሲጠብቁ ነው የኖሩት። ካንቲክሳባን መርሳ ጀልቀባ ሙግዚቲናን ሲጠብቁ የነበረው የመጀመሪያ ዙር በሙግዚትነት ነው። ምን ማለት ነው? ኦፒዲዮስ መሪ ተክተው ማለት ነው። ኦፒዲዮ ድርጅት አለ። ከዋት ውስጥ ሰው ይመጣና ኦፒዲዮን ይመራል። ሙግዚት ማለት ነው። ይሄንን ነው እየተናገረ ያለው። ሰለሞን ሲሞፋ ቢቶ ባላይፋ እነ ሰለሞን ቢቶ በላይ የነዚህ አማራን እና የባደን እና የኦፒዲዮ የባደን እና የዴደን እና የኦፒዲዮ በሙግዝት ነበር የመጀመሪያው ዘመን አቅም የላችሁ በሚል ሲያሜ ሲያስተዳድሯቸው የነበረው። ማል ማል ፋጣን ትክፋማት ወይቻ በምን ነበር ሲጠበቅ የነበረው? ሙግዚት ማኩመቴቲ ቀብሳሜ ኩፊፋምናንሞ ሙግዚት እንደምንም ተብሎ ትግል ተደርጎ ሲወርቅ ኢንተርናሊሞ ክሊክን ይያረበየቸ ከዛ በኋላ ኢንተርናል ክሊክ ተመሰረተ። ማለት ከኦፒዲዮ ውጪ የሆነ ከሩቆ ነው የሚያዝ ማለት ነው። ተመሰረተ ማለት ነው ነው ክሊክን አንሞ ቱምሰማበይ ሁን ሀክሊክ ሲተዳደር ነበር። ቱምሰማበይ ሲመራ ነው የነበረው። ካናፍ ኩማ ለማፍሰደት ገነከየ ሰየሮ በ 2008 ክረምት ወር ድረታን አከጅጅረው ጎደም ያ ማሪዋ የኦፒዲዮ ማሪ እንዲለወጥ ሲደረግ ታካን ካፕሱል ካራተኮት ካምበ ያኔ ትግሉ ወደ አንድ መስመር ወጣ። ይሄ ማለት ምንድነው? ኦፒዲዮ ለመጀመሪያ ጊዜ ለማ መገርሳን ከዋስ ስልጣን ከዋስ ፍላጎት ውጪ በራሷ እንደ ድርጅት ሆና ለማን የሾመችበት ዘመን። ከዛ በፊት ኦፒዲዮም ሆነ ባዴንም ሆነ ዴዴላይ ህዋት የመረጠችው ሰው ነው የክልሉ ፕሬዝዳንትና የድርጅቱ ሊቀመንበር የሚሆነው። እነሱ ውቅና የማይሰጡት ሰው ኦሮሚያ ክልል፣ አማራ ክልልና ደቡብ ክልልና ሌሎች አናሳ ብሎ ያስቀመጡት ላይ ማንንም አይቀመጥም ነበር። 2008 ግን ለማ መገርሳ ሲሾም በራሷ ኦፒዲዮ ራሷን በራሷ የምትፈልገውን ሰው ስታስቀምጥ ትግል ለየን ያለ ዲፒኤልኤፍስ አካዳዊትስ ኦቱኑን በክሊን ድራታ ይጅርተኒ ኦቱኑን ዲፒኤልኤፍም እንደ ያድግም እኛ ሳናቅ መሪ ቀየራቸዋል ብለው ማልቀስ ጀመሩ። እንግዲህ ይሄ ሁሉ የሚዘረዝረው ህዋት ጋር የታገሉትን ትግል ለጽንፈኛ ኦሮሞ ለሚያታልለው የኦሮሞ ማህበረሰብ ኦፒዲዮ ሲሰራ የነበረውን ሁኔታ እየገለጸ ነው ያለው። እነ ዘመድኩንና 360ዎችና ወያኔዎች የሚያራግቡትን ከኢትዮጵያ ጀርባ ኢትዮጵያን የማፍረስ አላማ ኖሮት አይደለም። የሚመሩት ኦሮሚያ ክልል ነው። ካምፔን እየተሰራባቸው ነው። እነ አብይና እነ ሽመልስ ጽንፈኛ ናቸው። ብልጽግና የተቋቋመው በነብራኑ ነጋና
በነዳንኤል ክብረት በአማራ ነፍጸ ጽንፈኞች ነው የተመሰረተው። ከዚህ በፊት ምን ነው አንድ አማራ ክልል አወጣ መግለጫ የተባለ እሺ እንውሰደው ዘመድኩን በቀለ 360ዎች እኛንን የምንልክን ሌጋሲ እናስፈጽማለን ተብሎ የአማራ ክልል ብልጽግና ፓርቲ ያወጣው አቋም መግለጫ ተብሎ ኦሮሞ ካምፕ ሲያለቅስ ስልጣት ነው ብላችሁ መቼ ወጣችሁ ተናገራችሁ? ያኔ የት ነበራችሁ? ናውንዲ እኛኮ እናቃለን ብንናገርናልቃለን። በዘመድኩን በቀለ ፎቶ ስር የተሳደባችሁትን ጋጋታ ሳይ የአማራ ጽንፈኛ ከጆዋር ጽንፈኛ በላይ እንዴት የገማ የመጣ መሆኑን በግልጽ ያሳየኛል። ለኔ ዘመድኩን በቀለ ማለት የጆዋር መሐመድ አማርኛ ተናጋሪ ማለት ቤተክርስቲያን ውስጥ ተሸጥቁጭ ተወሽቆ በቤተክርስቲያን የማለ የተገዘተ ግን የአማራ ጽንፈኛ እንዲያሸንፍ የሚታገል ዘረኛ ማለት ነው። ለኢትዮጵያ ኦርቶዶክስ ቤተክርስቲያን መቃጠል መከናትም ዘመድኩን በቀለ ደም አለበት እጁ ላይ ደም ከአራጆቹ ጋር እንዲታረዱ የገፋፋው ያነሳሳው ዘመድኩን በቀለ ነው። ዘመድኩን በቀለ ማለት አማርኛው ተናጋሪ ጆዋር መሐመድ ነው። ለሌላ ሃይማኖት ያለው ጥላቻ ስር የገባ ኦርቶዶክስ ተቆርቋሪ መስሎ ጸላት የሚሸጥ ሌባ ነው ዘመድኩን በቀለ። ዛሬ ሳውን ማቀው ባታዊ ገብረ መስቀል ጋር ቀጠኔ መዳለለም ገንዘቡን ሰርቆ የጠፋበት ጊዜ ነው ዘመድኩን በቀለን ማቀው። ዘመድኩን በቀለ ለኦርቶዶክስ አማኝ ሌባ የመጨረሻ ቤተክርስቲያን ጸላት የሚሸጥ ሰው ነው። አባቶችን የሚያጠረብር የሚዋሽ በአብ በወልድ ወመንፈስ ቅዱስ የድንግል ማርያም ልጅ የገብርኤል መልአኩ ኢየሱስ ክርስቶስ ይያለ እመናን የሚያጥመረብር ኪሳውላቂ ሌባ ነው ዘመድኩን በቀለ ማለት። ኤንስን አማራ ከሆነ አማርኛ ተናጋሪ ኦርቶዶክስ ቤተክርስቲያንን አለለማመጥም አማራ ጽንፈኛውን አለለማመጥም ልክ እንደ ኦሮሞ ጽንፈኛ የገማ ጭንቅላት ነው ዘረኝነት በሽታ ብዬ ነው መናገራው። ሳላፈር ሳልሸማቀቅ ደረቴን ነፍቼ የኔ አቋም የኦሮሞ ጽንፈኛን ስትሳደቡዬ የአማራ ጽንፈኛን ለማንገስ አይደለም ሁለቱም ግማታሞች ናችሁ ለኢትዮጵያ ተሸጣላችሁ ብዬ ነው መጸየፋችሁ። ባብ በወልድ ወመንፈስ ቅዱስ ብለህ ነጠላ ስላደገደክ ዘረኛ አይደለም ልልህ እኔ ቤተክርስቲያን ውስጥ ነው ያደግኩት አቃታለዋ አቃለኩ ጽላት ሻጮች እንዳላችሁ አቃለኩ መስቀልና ንዋየ ቅድሳትን አውጥታችሁ ስታረጉት አቃለኩ ሌቦች ያላችሁበት ምድረ የቆሸሸ ቤተክርስቲያን ያለበት ያልጸዳ ቤተክርስቲያን ሌብነት ያለባት አይደል እንደ ኢትዮጵያ ኦርቶዶክስ። ግን ለሌባ ብለን እምነታችንን አንተው ሌባውን ውጣ አንተ የሰይጣን የዳብሎስ ልጅ ነህ ቤተክርስቲያንን አትወክልም ብለን እንቀጠቀጣለን በጠበልና በመስቀል ሳንፈራ ሳናፍር። ምክንያቱም አባታ አተንባታል በዛች ቤተክርስቲያን ቤተሰቦቻችን ተሰውተውላታል ለኡነት ቆሞ እንደና ዘመድኩን በቀለ ግን ንዋይ ቅዱሳኗን እየዘረፉ እየሰረቁ የኖሩ አባቶች አይደለም ያለን ከአቡነ ጴጥሮስ አንስቶ እስከ ፈይሳሩ ቢድረስ። ዘመድኩን በቀለ ማለት ከኦሮሞስም የሚነግዱ ጽንፈኛ የእስላም አክራሪ በላይ የአማራ ጽንፈኛ የኦርቶዶክስ አክራሪ ነው። እሱ ኦርቶዶክስን ግን ካባ ለብሶ ነው የሚሰርቀው ሌባ። ይህም ፕሮፓጋንዳ አሁን ያቀረበበት ምክንያት የአማራ ጽንፈኛን የሚቀሰቀስበት ቤንዚን ማርከፍከፉ እንጂ ሽመልስ የተናገረው የኦሮሞ ጽንፈኛን ወደ ራሱ ለመመለስ የተጠቀመበት የፖለቲካ ፕሮፓጋንዳ ነው እንጂ ከኢትዮጵያ በስተጀርባ የሚያረገው ሸፍጥ የለም። ቢኖር እኔ ዝም አልልም ስለማቅ። አብይ አህመድንም ወደው ኢትዮጵያን ስለወደደ እንጂ ኦርቶዶክስ ስለሆነ አይደለም ወይም ከሌ ጎሳ ስለተወለደ አይደለም። አማራጭ ስለሌለኝ ማንንም ይሁን ከመሄድም አጣጫ ኢትዮጵያ እንደ ኢትዮጵያ መቀጠል አብይ አህመድ ያለበት ፖዚሽን
ለኢትዮጵያ አስፈላጊ ሰው ነው ብዬ ስለማመን እንጂ ከኔ እምነት ጋር አይገናኝም። ከኔ የተወለድኩበት ጎሳ ጋር አንገናኝም። እንቀጥል። ይሄንን ልክ የቆየ የተደበቀ ቪዲዮ አሁን ያገኛችሁ ወቅቱ አሁን ስለሆነ በጣም ቶፕ ታይማችሁ ነው። አው ቶፕ ታይማችሁ ነው ለናንተ። ምክንያቱም የአማራን ዘረኛ ማስመሳት የምትችሉት በታረደው እርድ ላይ ቤንዚን አርከፍክፋችሁ ኦርቶዶክስን ራሱ ሁለት ቦታ መክፈል ነው የምትፈልጉት። አሁን በዘመድኩ አመለካከት እኔ ኦርቶዶክስ ተቆርቋሪ ሆኜ ከሱ ጋር ልቆም ማን ቢሞት እኔ እኮ የምታገለው የአማራ የኦሮሞ ጽንፈኛን ከስልጣን አውርዱና የአማራ ጽንፈኛ ስልጣን ላይ አውጡ ብዬ አይደለም ኦርቶዶክስን የምታደጋ። ኦርቶዶክሳዊ የሆንን በአንድ ልሳን በአንድ እምነት በአብ በወልድ ብለን የምናምን ሰዎች በቋንቋና በብሔር ሳንለያይ ቤተክርስቲያን ውስጥ አብረን እንድንቆም ነው እየጮኩ ያለሁት እንጂ አማራው የቤተክርስቲያን ቁልፍ ያዥ ኦሮሞ የቤተክርስቲያን ተለማማጭ እንዲሆን አይደለም እየጮኩ ያለሁት። ምን ቢሆን ፕሬዝዳንቲ ሾምተኒ የደኒ ካማራ አንጀጭ ያኔ 2008 እንዴት ከኛ ዕውቀት ውጪ ፕሬዝዳንት ትመርጣላችሁ ተብሎ አበዱ። ይሄንን የሚያወራው የኦሮሞ ጽንፈኞቹ እና አብይ እና ለማ የኦፒዲዮ ወያኔን ለማሸነፍ አልታገለችም ጆር በኮምፒውተር ታግሎ ነው ወያኔን አሸንፎ አደራ ለአብይ አመር ስልጣን የሰጠው ስለሚባል ነው ይሄንን ያወራ ያለው ሽማግሌ። መከራቱም የሚመራ ኦሮሚያ ክልል ነው። የህዝብ ተአማኝነት ማግኘት አለበት። ስልጣኑ ላይ መቆየት አለበት። አገሪቷ ማረጋጋት አለበት። ሳይኮሎጂካሊ ነው ፖለቲካ ድራ እየተጫወተ ያለው እንጂ እናንተ እንደምታወሩ ሸፍት ከኢትዮጵያ ጀርባ ኢትዮጵያ ላይ የሚሰራ ምንም ቁማር የለም። ከሱ በላይ ኢትዮጵያ ይልትሆን አትችልምና ማራቹ ሳኒ ስሪን ማበዳቸው ተከከል ነው። ማን ነው ያለ ያለው? ወያኔ ነው ያለ ያለው። ከአማራ ጋር ያገናኛል? ከኦርቶዶክስ ቤተክርስቲያን ጋር ያገናኛል? ያገናኛል? ይሄን ድራማ እኮ ነገዱ አብሮ የቲም ኦሮሚያ ክልል የተሰራው ቁማር ወያኔ ላይ የተሰራው ቁማር በአዴንም አብራ ሰርታ ነው ደኤደንም አብሮ ገንብተው ነው የሰሩት እንጂ ሽመልስ ስለ ኦሮሚያ ክልል ስለሚያወራ ብቻ ነው የራሱን ነጥሎ ከውስጡ አውጥቶ ያወራ የነበረው። እኛና ቃልን ትግል ውስጥ ስለቆየን አብረን ስለቆየን ሂዱና እሳት ላይ ማስተዋሻ አለኝ እኔ ቪዲዮዎች አሉ። ህዋት የምትሸነፈው ባደንና ኦፒዲዮ ካድሬ ተናቦ አብሮ ከውስጥ ከሰራ ብቻ ነው እንጂ ዳስፖራ ቢንጫጫ ቢውል ለውጥ አይመጣም ብዬ የተናገርኩት ንግግር አለ። ማለት መታሰቢያ ነች ያቺ ለንደን ያለችው በስካይፕ ኢንተርቪው አርጋኝ 2014 ለውጥ ወዴት ይሄዳል ስትለኝ ይሄ ለውጥ ብዬ የተናገርኩት በአደንና ኦፒዲዮ ተቀናጅቶ ተናቦ ምስጥር አድርጎ ትግሉን በውስጥ ካልመሩት በስተቀር የተወሰነ ሰው ይታሰራል፣ ከኦፒዲዮም ከባደንም ሰው ይታሰራል፣ የተወሰነ ይሞታል፣ ከሀገር የሚሰደድ ይኖራል፣ ህዋት ትቀጥላለች። ተማምኖ ግን ሁለቱ ፖለቲካ ፓርቲዎች አብሮ በደንብ ከሰሩ ህዋትን ማሸነፍ ይችላሉ ብዬ የተናገርኩት ቪዲዮ አለ። ያ ስራ ተሰርቶ ነው ለውጥ የመጣው። ይሄንን ነው እኛንን በኮምፒውተር ታግለን ፌስቡክ ላይ ጮኸን ወያኔን አሸነፍን ለሚሉ ቡድኖች ለወጣቱ የሰሩትን ስራ እየዘረዘረ ያለው። ዘመድኩን በቀለ አዋስቶ ቤንዚን እየቀሰቀሰ ስማ ሽመልስ ስማ አማራ ክልል ያለፈው ሳምንት እኮ ኦሮሞ ካምፕ ሲያለቅሱ ነበር። ኦሮምኛ ስለማሰሙ እንጂ ያለፈው ሳምንት ዘሴም የአማራ ክልል ብልጽግና ፓርቲ ሰነድ አውጥቶ እኛ ኢትዮጵያን የምንገነባው አማራ ለአማራ በመትሆን መልኩ ነው ተብሎ ሰነድ ሲወጣ እነ ዘመድኩን አልሞት ሞተው ነበር ተኝተው ነበር እነ ኤርሚያስ ለገሰ ለምን እጃቸው አልገባም ለምን ያን ዜና አልሰሩም ነበር ብለን ስንጠይቅ እናቃለን ብንናገር እናልቃለን ብለን እንጂ ከአማራ ክልልም ዘሴም ፖይንት ወጥቷል። ለኬሽ መልስ አይነት ወጥቷል። ይሄ ለኔ ይገባኛል። ጨዋታው ጆከር ኬሻ እኔ ይገባኛል።
ባላወራው ደስ ይለኛል። ደንቆሮች አሉ በስሜት የሚደግፉ በስሜት የሚያቆርፉ። ያ የሚያቆርፉ የፌስቡክ ስሜታዊ እንደው ኡነታው እንዲረዳ ቢዬ እንጂ ለኔ ጫታውን ለሚያጥሰው ከአማራ ክልል የወጣው የብልጽግና ፓርቲ ተብሎ ኢትዮጵያን እየገነባን ያለ ነው በእኛ በመጥቶኖ ሼፕ ነው የሚኒሊክ ስርዓትን አስከብረን እንጻ እንትን ቤተ መንግስቱን ያሳደስ ነው በአማራ ሼፕ ነው እናሰራው ተብሎ ብልጽግና የአማራ ክልል ያወጣው ሰነድ ተብሎ ኦሮሚያ ክልል ወይኔ ጉባኔ ይሉ ማን ተናገረ ከአማራ ካም የዛን ጊዜም እንደዚህ በኦሮምኛ ተናግረ ያለው ጠቅሻለሁ ግን ከአማራ ካም ባልነደደም ነበር ያኔ ምክንያቱም የወጣው ከአማራ ነው አይወራ ሰነዱ እጃቸው ገብቶ በሚፈልጉ ጊዜ አላቆዩትም ምክንያቱም ለነሱ አይሆንም ያ ሰነድ አሁን ኦሮሚያ ክልል ሰው ተላተቃጠለ ግን የኛው ከተወራው ቆይቷል ጊዜ ነበር የሚጠብቁት ዘር የሚዘሩበት ጊዜ ሲዘንብ ነበር የሚጠብቁት ዝናብ ሲዘንብ ዘሩን የሚበትኑበት ጊዜ ማሩ ምርጥ ዘሩን ገዝቶ አስቀመጡ ዝናብ ይጠብቁ ነበር የሚዘሩበት 360 ወጭ እነ ዘመድኩን ከዛ ሰው ታረደ አሁን ዝናብ እየዘሩ ነው ምርጥ እየዘሩ ነው ጊዜውን ይጠብቁ ነበር እንቀጥል አቦሽ መልስ ጋር ስሪ ካናፍ ገጣሜ ፍለኖ ከራሰዲን ዋጅጅሩ ደንደኛ የደብላን ተቆፋ ከዛ ቁጭ ተብሎ መመረጥ ነበረበት አንደኛ ወራክሳ አገግየሱ ወራክሳ ማለት አመስ እና ካይት ፍለኖ ተቆሰቱ አንዱ ምጫሱ ነበር እንዴት አርጎ ወያንን ለመገልበጥ እንደሚመጭ ይሄንን የሚለው ለኦሮሞ ጥንፈኞች ለሰሩት ፕሮፖጋንዳ ማክሸፊያ ውሃ ነው እየረጨ ያለው ሽመልስ ምክንያቱም የኦሮሚያ ክልል ፕሬዝዳንት ነው ኦሮሚያ ክልል ነው እየተናጠች ያለችው ህዝባዊ ቁብልነት ለማግኘት የሚሰራ ፕሮፖጋንዳ እንጂ እና ማን ነው አረ ብሩክ ባስ እንዳነበበው ከኢትዮጵያ ጀርባ የሚሰራው ሸፍጥ እጃቸው ገብቶ ዝናብ እስከሚዘንብ ጊዜ ምርት ለመዝራት እንዳዘጋጁት አይደለም ሽመልስ አሁን ያወራው ይሄ ንግግር ያወራው ከኦሮሚያ ክልል የተወጣጡ የወጣቶች ተወካይ ላይ ነው ትግሉን ምን እየሰሩ እንደነበረ ቁብልነት ለማግኘት የነጆዋርን ካምፕ ለማዳከም የተሰራ የፖለቲካ ፕሮፖጋንዳ ነው ሪያሊቲው ይሄ ነው ከኢትዮጵያ ጀርባ ለሚሰራው ሽፍጥ ሳይሆን ኦሮሚያ ካምፕ ላለው የሁለቱ የፖለቲካ ሽኩቻዎች እኛ የሰራነውን እወቁልን የሚል ፕሮፖጋንዳ እንጂ ከኢትዮጵያ ጀርባ የተሰራ ሽፍጥ የለም ቢኖር ከዘመድኩን በቀለ በላይ ነው ኢትዮጵያዊ ነኝ ቤተክርስቲያን ውስጥ ዘከስ በላ ሳልኖር ወታደሮኜ ለሀገሬ ያገለገልኩ ሰው ነኝ በቤተክርስቲያን ደሞ አባቴን አጣውባትና ፈይሳሮ ቢጠና ቅዱስ ጊዮርጊስ ይዱና ጠይቁ ከኔ በላይ አንድም ቄስ ለኢትዮጵያ ኦርቶዶክስ ተቆርቁሮ ፊቴ ቆሞ ሊያወራ አይችልም አባቴን አጥቼባታለሁ ከኢትዮጵያ ከኔ በላይ ዘመድኩን በቀለና 360ዎች ሊያወሩ አይችሉም ወታደሮኝ ሊሞትላት ይጃለሁ ሶስት ወንድሞቼ በደርግ ጊዜ ሄደው አንዱ ከረን ላይ ሞቶ ቀርቶብኛል ባክግራውንዳችን ንጹህ ኢትዮጵያዊ ቀለም ያልበቀለው ቫይረስ ያልገባው ነው ኤችአይቪ ቫይረስ ብቻ ነው ያለብኝ ለሱ ጸረ ኤችአይቪ መድኃኒት ወስዳለሁ አለም ዲልላ ቅዱስ ገብርኤል አንተ ታቃለህ ብዬ አመስግኝ የምተኛ ጥልግ ነኝ ውሸት ግን ውሸት ነው ይጠራል እንተው በላብራፊዳ እሱም ደሞ አይሆንም ሌላ ችግር ያመጣል አመስ በአመስ ገልብጦ ሁሉንም እንትን ለማለት ማለት ይቀምኑ ፕላስ ዜሮ ጉንደ ዜሮ ራጀር ቀሙታ ያንን ሁሉ አፍርሰን መከላከያን ደምስሶ ኤቭሪቲንግ ሲስተሙን ደምስሶ እንደገና ወደ ኋላ ተመልሶ ከዜሮ መጀመር ነው የሚሆነው ይሄ አማራጭ አይጠቅምም ይደምኝ ወራክስ አሪቲ ዳፍ ጋሪዳ
ይሄንን ሐሳብ እኮ ከባአዴን ጋር ከዴዴን ጋር ከውስጣዊ አመስከሚ ከሰቅሱ ጋር እንጂ የተመካከሩት እነ ደመቀ ሳቁ እነ ገዱ ሳቁ ደመቀን ለነ ገዱን ምን አርጎ አንቋሸሻቸው እሱ ቤተክርስቲያን ሊያስቀድስ ሄዶ ይሆናል ደመቀ መኮንን ሙስሊም ነው እናቃለን ወንድሜ ራስህን ንጹህ ጻርቃን አርገ ሰውን አታቆሽሽ እንደ ዘመድኩን በቀለ በቤተክርስቲያን የሚነግድ ሌባ የለም ጥላጫጭ መጽሐፍ ቅዱስ ሸጦ የሚበላ የባታዊ ገብረ መስቀልን ገንዘብ ሰርቆ የጠፋ ሌባ ለማቅሽ ታጠኝ ዴ ለማቅሽ ታጠኝ በአብ በወልድ ወመንፈስ ቅዱስ አሃዱ አምላክ ብለ ሰላም ባረክ ክርስቲያን ልትባል አትችልም ክርስቲያን ከልብ ነው ስራ ያረጋል ሌብነት ክርስቲያን አያደርግም እኔ ነግራለሁ ሪያሊቲውን እውነታው እጄ ስላለ ወራክስ አቤት ታፍጋሪላ ጣጣን እንጅሩ ጭቅጭቅን እንጅሩ ወራክስ ምንም ጭቅጭቅ የለም ምንም መከራ የለውም ፍት ፍትት የጨረስከው ጨርሰ አጥፍተ ይሄ ማለት መፈቅለ መንግስት ስታረግ ሚሊቴሩን ምኑን ምኑን ደምስሰ አጥፍተ ለውጥ የምታመጣበት አንዱ መንገር ነው ኖሮ ካሪቱ ይቴ ሱን የምታስረውን አስረ ልክ ካራኑር ሰልቅሱስ ወያኔ እንዳረገቹ ማለት ነው መንገዱን ቢያሳጥርልንም ኦሮሞዳፍ ዲነብራ ኦሮሞዳፍ ማዳብራ አሎብራ ለኦሮሞ ሌላ ጣላት ማዘጋጀት ነው ምክንያቱም ሰው አጥፍተ ሰው ስታስር የታሰረበት የተገደለበት ማህበረሰብ ደሞ ይደራጅና ኦሮሞን ለመታገል ልክ ወያኔን እንደታገልነው ሌላ ማህበረሰብ አንድ ላይ ሆነና ደሞ ኦሮሞ ላይ ትግል ይጀምራል ይሄ አይጠቅምም ነው ያለው አምራራት ቀብሲሳ እሱ ሌላ ጣላት እላውላ ያዘጋጀ ምባሱ ሪቮሉሽን ምባሱ አሎበው ጅብ ይሄ በቀል መወጣጣት ጣልተናል የበቀል ሰው አንሁን ነው አንዱን አንዱን አጥፍተን እኛ ደሞ ሌላውን አጥፍተን ስልጣን መያዝ አይጠቅምም ነው ምባሱ የደሜ ቆራተመት እሱ መንገድ አዋጣም በቂምቂምን በመበቃቀል የማዋጣ መሆኑ ተገምግሞ ፍለኑን ሪቮሉሽን ያጣጣቱ ታስፈ የሊቮሉሽን ምርጫ እንዲቀር ተደረገ ያ አዋጪ አይደለም በሚል ለማፋን ካራ ኢቮሉሽነሪ ተጅጅሩ ሁለተኛው በኢቮሉሽን መቀየር ነው ሱኒስ ጀርሁነው አንቀበል አንጎ አንቀበል ያም ሰዎቹ ስልጣን ስላላቸው ጉልበትም ስላላቸው ይሄንን ይያለ ያለው ስለወያኔ ነው ይያወራ ያለው ዘመድኩን እንዳዋዛውና አማራን ለማለት እንደፈለገ አይደለም ጉልበት ስላላቸው ስልጣንም ስላላቸው እሱም ነው ያለው ኢዚሊ ዴብሰሪ ኑዲ ጉደንደ ዋንቴፍ እሱንም ተመልሶ ባጭር ጊዜ ሊያፈርሱን ስለሚችሉ ይሄ ሁሉ ወያኔን ብቻ ነው የሚያናድደው እስካሁን ሽመልስ ያወራው ስለ ወያኔ ውስጥ የተደረገውን ትግል ነው ማንኛውንም ብሔር ማንኛውንም ፖለቲካ ፓርቲ አበሳጭም ወያኔና ወያኔ ብቻ ነው በዚህ እስካሁን ሲበሳጭና መቃጠል ያለበት ውስጡ የተደረገውን ትግል ነው ያወራው ካኔር ገሙ ፏኒ አምኔፍ የሚላላክላቸው ደግሞ ስለማጡ እነት ነው ባንዳ ስላለ ማለት ነው እንደነ ስኬል ገብሳ እንደነ ጆዋር እንደነ ምናምን እንደምናምን የሚላክላቸው ስለማይጠፋ እስከነር ደግሞ አንጉ ተጅሩ ፍሪል በልጣው አንጅሩ ያ የሚላላክላቸው መስመር ትልቅ ስለሆነ የሮዮ ከሊኔፍ ዴቢ አኒ ሪጌንጎቹ ደንደው ጀኔ ጊዜ ከሰንጠናቸው ተመልሰው ሊያንሰራሩ ስለሚችሉ ኢቮሉሽን ካራ ኢቮሉሽን ሬት እንጂሩ እንደንዳው ጀኔ ለፈቃ ከኢቮሉሽን መቀየር አይቻልም ተብሎ አስቀመጥ ነው እንሰደፋ ከፍለተም ሪፎርም ሶስተኛው የተመረጠው ሪፎርም ነው ሪፎርም ጥቋሪትስ ቀባ ሪፎርም ትንሽ ሩጫ አለ መዳከም ማለት ነው አለው ስትራክቸራሊ ዱቢ ይጅሩ አፊስ ሐለም ጀታ ቀባ ስትራክቸሩም ለመቀየር የተመቻቸ ነገር አለው
in between one tf ummata grasatu wares mahalla selahone fira horacha fira lelaw mahabaresabim zamed yaderrek tekekkelno talasawun yemejemaraw qirmaya yewonu hullunum saw wadaj bemaftar zamed bemaregna yalo afacha fedifi gafi oromo kara reformit indebisudel ye oromones bitiyake በይን ፎርም በዚማን ገድ መመለስ ይችላል ትናንትና ነው ዛሬ ጧት ያወጣ ያወራሁት ቪዲዮ ላይ የኦሮሞን ህዝብ ቋንቋ የፌደራል ቋንቋ የምናረገው ለኦሮሞ ዘመዶች በማብዛት እንጂ በጉልበት ኦሮምኛ ቋንቋ ፌደራል ላይ ማረግ አይቻልም ህዝብ ፈልጎት ኦሮምኛ የፌደራል ቋንቋ እንዲሆንልን የፖለቲካና የዲፕሎማሲ ስራ ሰርተን እንጂ በጉልበት ማረግ አይቻልም እንዳልኩት ዘመድ በማምዛት የኦሮሞን ህዝብ ጥያቄ መመለስ ይቻላል ነው ሪያሊቲው ጤናማ ጥያቄ ነው እንደምት ሪፎርሚን ፍለታም ካና ካኩመ ለማስ ለዚህ ነው ዩኒፎርም የተ ሪፎርም የተመረጠው ሪፎርሙ በዚህ መልኩ የተመረጠው ኮንፈረንስን አባቱም ማርቴስኔ ትገል በዚህ ኮንፈረንስ ላይ ታስማምተን ገባንበት ሪፎርሚን ኩን ኤ ሪፎርም ቤዚካሊ ሪፎርሚን ሄዱ እንጂ ነገሩ ሪፎርም ቤዚካል ብዙ አይነት አለ ሪፎርሚን ካራጉቱ ተንገገሱ ዳፍ ኦሮሚያ ከሰ ሪፎርም በሙሉ በኩል ኦሮሚያ ውስጥ ለማስተናገድ አንተ ጀርቀም ጀረሙ ፈቺሱ ዳፍ ጀረበ ቁና ቅርቁ ዳፍ ሰዎችን እረፍት ባለ መስጠት ይሄንን የሚለው ወያኔዎቹ ነው እረፍት ባለ መስጠት ዘመድኩን ያለው ግን ለአማራ ነው ወደ አማራ ነው እንትኑ ነው የወሰደው ለአማራ ላይ እንደሚደረግ ትግል ነው ያረጉ ሽመልስ እስካሁን ያወራ ወያኔ ላይ የሚደረገው ወያኔን ለማዳከም የሚደረገው የትግል ስልት ነው ያወራ የነበረው እንደ ጀራፍ ከኑ ዳፍ ዳኮርነር ጎቹ ዳፍ ዋን ባየ ጎል እረፍት ባለ መስጠት ብዙ ነገር ሰጣን አደቱ ዋያል ጉዳይ አደቱ ዋያል ተሰራላ ያደቱ ስለማዕድን ታስታውሳላችሁ ማዕድንን መንጠቅ ስለ ኮንትሮባንድ ኮንትሮባንዱ በየቦታው ሲሄድ የማያዝ አታስታውሱም ለውጡ ሲመጣ ኮንትሮባንዱን ማዕድኑን እንዲያቆሙ ወጣቶች በአመስ መንገድ ዘግቶ ኮንትሮባንድ በማያዝ ይያዙ ማዕድን ይያዙ ያንን በማድረግ እሱን ታስታውሳላችሁ ነው ያለው ተከከለ ነው ሲደረግ ነው ነበር ዋይ ኮንትሮባንድ ይያደቱ ስለ ኮንትሮባንድ ታስታውሳላችሁ ያኔ ወያኔ የምትነግዳትን ኮንትሮባንድ ቡና አይቀር ምን አይቀር ምን አይቀር በየቦታው ያራገፉ ለመንግስት ገብ ያረግ ነበር ወጣቱ በዛ ነው ዋይ ፍንፍኔ ዋይ አፋን ኦሮሞ የፍንፍኔ ጉዳይ የአፋን ኦሮሞ ጉዳይ አጀንዳኩ ማሰማት ድርሽ ነው እቻ አውቀን ሺህ አይነት አጀንዳ ሰጠ ምናሉ የአፋን ኦሮሞ ጥያቄ ያስነሱበት ወያኔን ጥያቄ በጥያቄ አርጎ ሺህ አጀንዳ ለወያኔ ሰጠን ያሉ ማ ኦፒዲዎች ለወያኔ ኮንትሮባንድ ያዙ የማድን ጉዳይ ያዙ የመሬት ጉዳይ ያዙ የአዲስ አበባ ዙራ ጥያቄ እንድነሳ አረጉ ይሄንን ወጣቱን ኮስት እንድ ያደራጁ ጥያቄ በጥያቄ ሆኖ ጭንቀት ውስጥ እንዲገቡ አደረግን ሺህ ሺት ያቀረብንላቸው ነው የሚሉት ለትግሉ ቀይ ቀይሮ የተከነስ ትኮሺ ያው ፍቃዱ ፋፊ ሰላለቱ ማለት ያን ቀይሮዳ ያው የቀይሮ ጉዳይ የምትሉትም ፍቃዱን ጓደኛውን ነው ፍቃዱ ተሰማን ነው የሚለው እሱ ያው ከእድሜው ከፍስ ብሏል ለማለት ለመተረም ነው እኔ ቄሮ ነኝ ነው ያለው ይሄ ቄሮ ምትሉ ጉዳይ እኔ ቄሮ ነኝ ነው ያለው ፍቃዱን አይመለከተም እንጂ እኔ ቄሮ ነኝ እውነቱን ነው ያኔ ሽመልስ በትግል ጊዜ ኦፒዲዮን ውስጥ ሆኖ ወያኔን በሚታገሉበት ጊዜ ልክ የሱ እድሜ ቄሮ የሚባለው እድሜ ክልል ውስጥ ነው የነበረው እሱም አብይም የቄሮ እድሜ ማለት ቄሮ ማለት ከ25 አመት እስከ 40 አመት ያለው እድሜ ክልል ውስጥ ያለ ነው ቄሮ ተብሎ የሚጠራው በዛ
ማህቀፍ ውስጥ ነበሩ። ሽመልስም አብይ አህመድም ከነሱ በላይ ቀሮ የለም። ቀሮ ማለት ከ5 አመት እድሜ ወይም ከ20 አመት እድሜ እስከ 40 አመት እድሜ ያለው ክልል ውስጥ ያለው ነው ቀሮ ተብሎ የሚጠራው በኦሮሞ ወጣት ወይም ደርገጎ ተብሎ የሚጠራው ማለት ነው። ቀሮ ካና ካኑሜ ኦፒዲዮን ያለቱስ ይብቱስ ቀሮን የመሰረት ነው የመሰረተው ኦፒዲዮን ይሄንን የሚመልሰው ለኦሮሞ ጽንፈኞች ነው። እኛንን በፌስቡክ ታግለን እኛንን ካልኩሌት ሰርተን እኛንን በዚያ ተረማምሰን ለነ አብይና ለነ ሽመልስ እኮ አደራ ስልጣን የሰጠነው ካዱን ለሚሉት ነው። ተጠላም ተወደደም ቀሮን የመሰረተው ኦፒዲዮ ነው ያለው ማለት የሰጠው ይሄንን እየተናገረ ያለው ከኦሮሚያ ሊዩ በኦሮሚያ ዞኖች ለተወጣጡ የኦሮሞ ወጣቶች ወይም ለደርገጎ ነው ይያወራለው። ይሄ ምንድነው ያረገው? ክልሉ ላይ ያለውን ህዝባዊ አመጽ ለማረጋጋት ወጣቱን ስለልቦና ለማረጋጋት የተደረገ የፖለቲካ ፕሮፖጋንዳ ነው። ከኢትዮጵያ ጀርባ የተሰራ ሽፍት ወይም ደባ አይደለም። እናንተ ዘሩን ገዛንና ዝናብ እስከሚዘንብ ድረስ አቀምጠን ዘራ ነው ለምትሉት አሁን ሰው ሲታረድ እነሽ መልስ ላይ እሳት አንድደን ያማራ ጥንፈኛን አስነስተን ያብይ ደጋፊ አሳጥተን እኛ ምን ፈልገው ድል ይሳካልናል ነው አይሳካም። ታባታለ ትፈርጣታለ ጊዜው የዘረኛ ሳይሆን ጊዜው የኢትዮጵያኑን ነው። ያማራ ዘረኛም የኦሮሞ ዘረኛም የትግሬ ዘረኛም ነቲንግ መቃብርን ቆፍር እንጂ ኢትዮጵያ ላይ በዘር እየተከፋፈልክ የምትነክስበት ጊዜ አይኖርም። አክትሟል ምክንያቱም ታርደን አይተንበታል ተገላለን አይተንበታል ተቸግረን አይተንበታል ተሰደንበታል። ስለዚህ ዘረኛን በዘረኛ ምን ተካበት ምክንያት የለም። ወራስከስ ይርተን ወሪያንጊ ታተን ካንኑበክስ ኦፒዲዮ ደጀ እዚህ ውስጥ ያላችሁ ያንጊ የሆናችሁ ያስተማረን ኦፒዲዮ ነው ማለት ነው። አሁን እኔ ይሄንን ወሙሉ ተርግሜ መጨረስ አልችልም። ዞሮ ዞሮ ይሄን ንግግር እንድናገር ያረገኝ እናንተ ስሙት በአማርኛ ሙሉን ትርጉም እናመጣላችኋለን። ያስቀመጡትን እህል ምርት አውጥቶ አሁን እየዘሩ ነው። ለምን አስቀመጣችሁ እስከዛሬ ብላችሁ ጠይቁ። ምን ታይም ምን አይነት ታይም ነበር የምትጠብቁት? ይሄ ጉዳይ ከተወራ ለምን በወቅቱ ሌላ ችግር እንኳን ሳይከሰት እንድንዘጋጅ ለምን አላረጋችሁልንም? ሰው ካለቀ በኋላ ከታረደ በኋላ ማስለቀሻ ነው ወይ አሁን የምትለቁልን ብላችሁ ጠይቁ። ሰው ከሆናችሁ ከገባ እጃቸው ከቆየ ለምን አቆዩት? ዝናብ እስኪዘንብና የምርት ጊዜ እንዲደርስ ነው? አዎ ዝናብ ዘንቧል፣ ሰው ታርዷል፣ አሁን ይዘራሉ። የዘረኞች ባህሪ ይሄ ነው። ታይም ቦምብ ይፈልጉና በዚህ ወቅት ነው እኛንን ያደረግነው ብሎ ፕሮፖጋንዳ መጠቀሚያ ስለሚጠቀሙ ነው። ሽመልስ የተጠቀመው እነ ጆዋር ላይ ያለውን የህዝብን አመጽና ድጋፍ ለማውረጃ የታገለውን የትግል ስልት እንጂ አማራን ለማጥፋት ኢትዮጵያን ከጀርባ ሆኖ ለማቃጠል የተደረገ ንግግር አይደለም። አይደለም ፖለቲካው የሚገባው ሰው የኦሮሞ ካምፕን በደንብ የሚያክሰው ጉርጃብ ሽመልስ ኢትዮጵያን ለማረጋጋት የምታረገው ትረት እና ደንቃለን ተብሎ ነው ድጋፍ የሚሰጠው እንጂ ከኢትዮጵያ ጀርባ የሚያረገው ሸፍጥ የለም። ምክንያቱም ከአብይና ከሽመልስ በላይ ኢትዮጵያዊ የለም። ይሄ ምስኪን ሸዋ ኦሮሞ ምስኪን ነው። ይሄ ምስኪን ወንድሜ ሸዋ ኦሮሞ አይዋሽም፣ ትክክል ነው። የሚደርገውን ፊት ለፊት ነው የሚጋፈጠው፣ ከሞተም ፊት ለፊት ነው። ከፊት እየሳቀ ከጀርባ በጩቤ ሰውን አይወቃም እንደ ዘመድኩን በቀለ። የሸዋ ኦሮሞ ያሚያምንበትን ፊት ለፊት ነው የሚያደርገው። ይሄ ተደብቆ የተቀረጸ ማንነት አይደለም፣ ሆን ብሎት የተለቀቀ ቪዲዮ እንጂ እናንተ ሰላ አስገብታችሁ የመረጃ መረብ አስገብታችሁ አውጣችሁ። ታዲያ አማራ ክልል ሰነድ አዘጋጅቶ ብልጽግናን እንዴት እንዳቋቋሙ ለአማራ እንደሚሆን ተብሎ ተጽፎ ለኦሮሞ ካምፕ ደረሰን ብሎ ኦሮሞ ካምፕ ሲያለቅሱበት የነበረውን እናንተ ምን ነው ዝም አላችሁ? ያ እናንተ ስለሚጠቅም የፕሌ ጌም ካላወቃችሁ ከፖለቲካ ውጡ። እኛ እጅን ሽፍጥ አድገንበት ስለሆነ መርዟን እናቃታለን። እባብን የሚያቀው
እባብን በደንብ ተጠግተው የሚያቅ መርዟን እንዴት አንገቷን ይዞ እንደሚያስጠፋ ስለሚያቅ የፖለቲካውን ጨዋታ እኛ ያደግንበት ነው። ስንጫወትም ስናጫወትም ስለቆየን ኢትዮጵያን የሚጎዳ ነገር ግን ከሆነ ዘመድኩን በቀለ ሳይተነፍስ እኔ ቀድሜ ጨዋለሁ። ከኔ በላይ ዘመድኩን በቀለ ኦርቶዶክስም ኢትዮጵያዊም ሊሆን ስለሚያችል ሌባ አጭበርባሪ ውሸታም በአብ በወልድ ወመንፈስ ቅዱስ ብሎ ማጭበርበር ቤተ ክርስቲያን ጥላይ ጽላሻጭ ምዕት ቄስና ደብተራ ሌባ እንዳለ ነግራለሁ እኔ። ማነው ቤተ ክርስቲያን ጥላት እየሸጠ ያለው? ሙስሊም ነው ገብቶ የሚሸጠው? ምዕመናን ነው ገብቶ የሚሸጠው? ቅዱሳን ነው አይን ወደ አገር ከውጭ የተሰደዱት የተጠፉት? ማን ነበር እንደ ዘመድኩን አይነቱ አስመሳይ ሌባ? በመላሳቸው እግዚአብሔር የሚጠሩ በውስጣቸው ግን ጻረ ክርስቲያን የሆኑ ሌቦች ናቸው። ዘመድኩን በቀለ አንዱ እሱ ነው። ቤተክርስቲያኗን ለውሸት ለራሱ ድራማ ለራሱ መኖሪያ ለራሱ ማጭበርበሪያ ንግድና ፖለቲካዊ ድራማ መቆሚያ ነው የሚጫወትባት። ልክ የኦሮሞ ጽንፈኛ እስላሞች አክራሪዎች ኦሮሞ ኦሮሞ ይላሉ። ለምሳሌ ልንገራችሁ፣ የኦሮሞ ሙስሊሞች የአጼ ምኒልክን ታሪክ የማይተውት ለምን እንደሆነ ልንገራችሁ። በወቅቱ አርሲና ጨለንቆ አካባቢ ሙስሊም ብቻ ነው የታረደው፣ የሸዋ ኦሮሞ ክርስቲያን ስለነበረ አብሮ መጥቶ ነው ያረዱት ስለሚሉ ኃይለ ሥላሴን አልፎ መንግስቱን አልፎ ትናንት የገደለንን ወያኔን ትቶ የአጼ ምኒልክ ቶፒክ በኦሮሞ ፖለቲካ ውስጥ እንዳይረሳ የሚፈልጉ ለምንድን ነው? አጼ ምኒልክ በክርስትና ሙስሊምን ነው የቆረጠው፣ ሙስሊም ነው የተጨፈጨፈው ብሎ ስለሚያምኑ ዛሬ በኦሮሞማ ካላወሩ የሚደግፋቸው ኦል ኦሮሞ ያገኙ ሙስሊም ነው። በወቅቱ የሃይማኖትና በሃይማኖት ሽኩቻ፣ ምክንያቱም ያን ጊዜ ጦርነቱ የነበረው ገብር አልገብርም የአርሲና የሐረር ንጉስ አሚር እኛ ለክርስቲያን ንጉስ ግብር አንሰጥም አሉ። ጦርነት ተካሄደ፣ የተወሰነ ሰው ሞተ፣ ጦርነቱ በድል ተጠናቀቀ፣ አለቀ። በወቅቱ ግን የነበረ እስላም ስለሆነ ነው የተገደልነው ብሎ ስለሚያስቡ አጼ ምኒልክ የኦሮሞ ትግል ክብሪት ናት። አጼ ምኒልክን ቁጭ ካረጉ እነሱ የሚፈልጉት የፖለቲካ ስኬት ስለሌለ ነው። እኛ እናቀዋለን፣ ድራማውንም እናቃለን፣ ስናጫውትም እናጫውተዋለን። የኦሮሞ ሙስሊሞች አጼ ምኒልክ ማጫወቻ ፖለቲካ ካርዳቸው ነች። ከወያኔ በላይ አጼ ምኒልክ ኦሮሞን አልገደለም፣ ወያኔን አይፈልጉም፣ አብረው ነው የሚሰሩት። አጼ ምኒልክ ግን በክርስትና እምነታችን ምክንያት ነው ሙስሊም ብቻ ነው የሞተው ብሎ በጭንቅላታቸው በዛ ተሰብኮ ስላደጉ ጨዋታውን የኦሮሞ ማረግ ይፈልጋሉ። ሁሌ ጨዋታው በኦሮሞማ ነው የታረድከው። ያኔ እዛ አካባቢ ማጆሪቲ ሙስሊም ነበር፣ ጦርነቱ ክርስቲያን። ያኔ አጼ ምኒልክ አገር ገብሩ አሉ እነዛ። አይ እኛ የእኛ እምነት ሙስሊም ለክርስቲያን ንጉስ ግብር አይሰጥም አሉ። ጦርነት ተደረገ፣ ጦርነቱ ተሸነፈ። የቀሙትን ንብረት እንኳን ዘርፎ ለጦሩ የሚሆነውን ስንቁ ሰዱና ሌላውን ተውላቸው ብሎ ነው አጼ ምኒልክ ጦሩ እንዲመለስ የተደረገው። ጎበና ወደ ታችም ሄዶ አልተኮሰም። ጎበና ሄዶ ወደ ኩምሳ ቦሮዳ ወደ ወለጋ ነው ሄደው። ወለጋ ሄዶ በሰላም አውሮ አውርቶ እገብራለሁ ወንድም ያለው ለጦሩ ሰንጋርዶ አብልቶ ወደዚህ ነው የተመለሰው። ድራማዎችን መለስን ዘመን አልፎ መንግስቱ አለም ጨፍጫፊን አልፎ ኃይለ ሥላሴን አልፎ ሁልጊዜ ምኒልክ ምኒልክ ቢነሳ የሚሉት በእስልምናችሁ ተጨፍጭፏቸዋል፣ የክርስቲያን ንጉስ ነበረ እስላሞችን ለይቶ የገደለ ተብሎ ስለተሰበቀ ዋና ኦርቶዶክስ የብሽሽቅ ፖለቲካ ካምፕ የሆነችበት ምክንያት ይሄ ነው። ሪያሊቲውን መናገር የግድ ስለሚልም እነ ዘመድኩን በቀለም ኦርቶዶክስን ካላዙ የአማራን ነፍጠኛ እንትን ዘረኛ ማሳደግ አይችሉ፣ ማንገስ አይችሉ። ቤተክርስቲያና ወይኔ ኦርቶዶክስ መስቀሌ በስመ አብ ወልድ ወመንፈስ ቅዱስ ልክ ለእነሱ ብቻ እንደተሰጠች ሌላው ማማተብ እንደማይችል እነሱ ቁልፍ ያዥ የእነሱ ብራንድ ቤት እንደሆነች ያስመስላሉ። ይሄ ኦርቶዶክስን ይጎዳል። ኦርቶዶክሱን ንጹዋን ክርስትና እምነት ያላችሁ እንደዚህ አይነት ተኩላዎችን መደገፍ ሳይሆን አቁም። ሌላውን ሃይማኖት በመስደብ ሌላውን ሃይማኖት በማሳነስ ኦርቶዶክስን ማስከበር አይቻልም። ኦርቶዶክስ ፍቅር ናት የሚለውን መልእክት አስተላልፉለት።
ፕሮቴስታንቶች ሲታረዱ ደስ ብሏቸዋል። እንትና ፕሮቴስታንት ስለሆነ ነው፣ እንትና ሙስሊም ስለሆነ ነው፣ እንትና ምናምን ስለሆነ ነው። ኖ እሱ ለኦርቶዶክስ አዋጣም። ያ ፕሮፓጋንዳ ለዘመድኩን መቀለ ድራማ ብቻ ነው የሚያዋጣ። ስለዚህ ይሄን ለማለት ነው የሽመልስ ፕሮፓጋንዳ ኦሮሚያ ክልል ያለው ወጣት ከስሩ ለማሰለፍ ያደረገው ፕሮፓጋንዳ ነው። ልክ የአማራ ክልል ብልጽግና ፓርቲ የአማራን ወጣት ለመያዝ እኛ ብልጽግናን በራሳችን እንዴት አርገን እንደቀረጽን ብሎ ሰነድ አውጥቶ ለቀው ነበር። ያኔ ኦሮሞ ካምፕ ያለፈው ሳምንት አልቅሶበታል። ቁጭ ብሎ ሙሾ ተቀምጦ ይኸው ሸጦን አብይ ሸጠን። ይኸው ኦፒዲዮ ላይ ያችሁ ይኸው ለአማራ ይኸው ዳንኤል ክብረት እንደሚበራ ይኸው አያችሁ አለ ብልጽግና አማራ ክልል ያወጣው ብሎ ደረት አስመትቶበታል፣ አስለቅሶዋል። ያኔ ይሄኛው ካምፕ አልሰማንም አላየንም ነበር ያሉት። ዛሬ ደግሞ ለነዚህ ተለቀቀላቸው። ይሄኛው ካምፕ ደግሞ ወየ ያቺ ሲያትል ላይ አስለቀሰችው አስለቃሽ። ይሄን ጊዜ ነበር መምጣት ያለባት። አሁን ለታሰልፍ ላይ ድምጿ ደስ ይላል። እንደዚህ አይነት አስለቃሽ ዱሮ እኛ ትልቅ ሰው ሲሞት በብር ገዝተን ነበር ሸዋ ውስጥ ለቅሶ። አረ ገልየ ዋይ ዋይ እከሌ ዋይ ዋይ ነነነነነ ዋይ ዋይ እከሌ ዋይ ዋይ በዚህ ወረዱ እከሌ ዋይ ዋይ ተኳሽ ነበር ዋይ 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 ምን አስለቃሽ ትዛለኝ። እሷን አየዋት ሲያትል ላይና አስለቃሽ ቅጠሩ ወንድሞቼ። በየካምባችሁ ቶፒክ ሲወራውርላችሁ እቺ ልጅ አበል ከፍላችሁ አስለቅሱ እንጂ ኢትዮጵያ ውስጥ ፖለቲካው ነው አይሸቀል። መልካም ጊዜ። እቺን ካልኳይ በቃ ሪያሊቲ ወይ ነው ኡነትን ተሳደብ ምናል ይሳማል ምናምን አይበርደኝም አይሞቀኝም። ለኔና ለራሴ ብቻ በሌሊናዬ ብቻ ነው ማለት። መልካም ጊዜ። ምድረ ቆሻሻ ዘረኛ አትመጥኑኝም።